ሰላም ሰላም አክብሮት የሰላምታችን በያላችሁበት ሲድረስ የተወደዳ ሽግር እንዴት ናችሁ ረተ ሙስ የካይት 21 ቀን 2016 ዓ ም ላይ እንገኛለን ከረፋዱ የተሰሙ ወቅታዊ ጉዳዮች እንዲሁም መገናኛ ብዙን መነጋገሪያ ርዕሰ ነጥቦች የሚዳሰሱበት የሽግር ታይም ስለታዊ መረጃ ቀኝቶቻችን እንሆ ተጀመሩ እንደተለመደው አቤት ነጥቦቹ እናስቀድም በጥንታዊ ዶሮ ማነቂያ አካባቢ ኖሩ ነዋሪዎች በአፋጣይ መንደራችሁን ለቃችሁ ጡ መባላቸውን ይፋ አድርገዋል ምክንያቱ ደግሞ ከሰሞኑ ተገንብቶ የተመረቀው የአዱ መታሰቢያ ሙዚየም ነው ዝርዝሩ እንመለከታለን የጦር ኃይሎች ምክትል ጥቅላይ ተማጆር ሹም ጄራል አባው ታደሰ ዘንድሮም የአምናውን እንደግመዋለን እያሉ ነው ሌላኛው የመረጃ ቅኝታችን ትኩረት ይሆናል የአማራ ክልል ርዕሰ መሰራ ርጋ ከበደ ለባል ሀብቶች አፋጣኝ ጥሪ አቅርበዋል አቶ ተመስገን ጥሩነ እስካሁን ያልተነካውን ቁልፍ ፖለቲካዊ ጉዳይ ጀምረውታል ዝርዝሮቹን የምንቃኝ ይሆናል ሌሎች ወቅታዊ ጉዳዮች የመረጃ ቅኝታችን ትኩረት ናቸው እንደተለመደው እየሰማችሁን አብረችሁን ቆዩ ብለናል ወደ ቀዳሚ ጉዳያችን አምራቹ በአዲስ አበባ ከተማ ፒያሳ አካባቢ የሚገኙ ነዋሪዎች በሶስት ወራት ጊዜ ውስጥ ከስፍራው ሊነሱ ነው ተባለ በአዲስ አበባ ከተማ ፒያሳ አካባቢ ዶሮ ማነቂያ ተብሎ የሚጠሩ ቦተው የሚገኙ ነዋሪዎች በሶስት ወራት ጊዜ ውስጥ ከስፍራው እንዲነሱ ቀነገደብ ተሰጥቷቸዋል የከተማዊቱ አሳድር ምትክ የመኖሪያ ና የንግድ ቦታ ሳያዘጋጅላቸው ከስፍራው በአጭር ጊዜ ውስጥ ተነሱ ማለቱም በነዋሪዎቹ ዘንድ ከፍተኛ ቅሬታ አቅርቦበታል ነዋሪዎችን ቅሬታቸውን ያሰሙት የአካባቢ መልሶ ማልማት በተመለከተ ከአዲስ አበባ ከተማ አስተዳደር እና ከአራዳ ክፍለ ከተማ የስራ ኃላፊዎች ጋር ትናንት ደቡ 2016 ባደረጉት ውይይት ነው ይህ ውይይት የተጠራው የፒያሳን አራት ኪሎ አካባቢ መልሶ የማልማት ፕሮጀክትን በተመለከተ ከትናንት በስቲያ በወረዳ ደረጃ የተደረጉ ውይይቶች በአል መግባባትና በረብሻ መበተናቸውን ተከትሎ ነው በዚህ ውይይት ከ700 የሚሉ ቁኗሪዎች መሳተፋቸውን የአራዳ ክፍለ ከተማ አስተዳደር አስታውቋል በውይይቶቹ የተነሱ ጥያቄዎች ምላሽ ለመስጠትና በቂ መረጃ ባለማግኘት ለተፈጠሩ አለ መግባባቶች የአካባቢ አስተዳደር የትናንቱን ስብሰባ ማዘጋጀት ውስጥ ከዚህ ቀደም ባልተለመደ መልኩ ከንጋት 12 ሰዓት ተኩል ጀምሮ አዳራሽ ይካሄዳል የ ትናንቱ ስብሰባ በሺ የሚቆጠሩ የአካባቢው ነዋሪዎች በቅርቡ በተመረቀው የአድ አደል መታሰቢያ መሰብሰቢያ አዳራሽ በማረዳ ተገኝተው ነበር በተባለው ጊዜ ሳይጀመረ ሁለት ሰዓት ያህል የዘገየው ይህ ስብሰባ ቪዲዮ ለማሳየት በተፈጠረ የቴክኒክ ችግር ምክንያት ወደ አዲስ አበባ ባህል አዳራሽ እንዲዛወር ተደርጓል ስብሰባውን የመሩት የአዲስ አበባ ከተማ ስር ከንቲባ ጽፈት ቤት የካቢኔ ጉዳዮች ኃላፊ ጥላውን ወርቁም የአካባቢን መልሶ ማልማት በተመለከተ ጥናት ላካሄዱ ባለሙያ ገለጻ እንዲያደርጉ ድል ሰጥቷቸዋል ኮምፓስ ከተሰኛማ ካሌ ድርጅት የመጡት ባለሙያውም የአድ አደል ሰቢያ ሙዚየምን የሚጎራበቱ አካባቢዎችን መልሶ ለማልማት የተያያዘውን እቅድ በመጀመሪያ አቅርበዋል በመልሶ ማልማቱ እቅድ የተካትተው አካባቢ በመሀል ከተማ የሚገኝ ለኑሮ የማይመች መሆኑ የጠቀሱት ባለሙ ከተማ አሳሩ የከተማዋን ገጽታ ለመቀየር በጀመረው እንቅስቃሴ ቅድሚያ ከተሰጣቸው አካባቢዎች መካከል አንዱ መሆኑን አስረድተዋል ባለሙያው በአኒሜሽን ቪዲዮ አስደግፈው ባቀረቡት የከተማይቱ እቅድ በአካባቢ ደረጃቸውን የጠበቁ መኖሪያ ቤቶች የንግድ ሱቆች የመኪና ማቆሚያ ቦታዎች የትራንስፖርት ተርሚናል እና ሌሎች አገልግሎት መስጫዎች ይገነባሉ በተመሳሳይ መልኩ በቪዲዮ ታግዞ የቀረበ ሁለተኛ የከተማዊቱ እቅድ የአራት ኪ ኮሪደር ልማት ምን እንደሚመስል በወፍ በረር ያሳየ ነው ይህ የልማት እቅድ አስተዳደሩ እያካሄደ ካለው የወንዝ ዳርቻ ልማት ጋር በተነበበ ሁኔታ የሚካሄድ መሆኑንም በአለሙያ አስረድተዋል ከአራት ኪሎ እስከ አድዋ ድል መታሰቢያ ሙዚየም ያለውን መንገድ የሚከትለው ይህ ኮሪደር የአዲስ አበባ ከተማ ሰረር ካቢኔ ባለፈው ሳምንት መጨረሻ ያጸደቀው ግዙፍ የመንገድ ልማት ፕሮጀክት አካል ነው የመንገድ ኮሪደር ፕሮጀክቶቹ አዋሳኝ ወንዝ ተፋሰሶችን ያቀፉ ኢሳይክልና ሞተር አርባ ትራንስፖርት አገልግሎት የሚሰጡ የከተማዋን ማስተር ፕላንና አርባ ዲዛይን ታሳቢ ያደረጉ እንዲሁም ለከተማ እጅግ ዘመናዊ ትራንስፖርት ፍሰት የሚያጎናጽፉ መሆኑ እንደታመነበት ዲስ አበባ ከተማ ስር ከንቲባ ጽፈት ቤት ባለፈው አርብ በወጣው መግለጫ አስታውቆ ነበር በዚህ ፕሮጀክት እንዲለሙ ቅርከት የያዘላቸው አራት ኮሪደሮች መካከል ሁለቱ ከፒያሳ ጋር የተገናኙ ናቸው ከፒያሳ አድዋድል መታሰቢያ ዙሪያ ተነስቶ በለጋሃር ሜክሲኮ ሳር ቤት በኩል እስከ ወሎ ሰፈር ያለው የመጀመሪያ ኮሪደር 10 ኪሎ ሜትር መንገድ ርቀት ያለው ነው ከመገናኛ ዲያስፖራ አደባባይ በ ኪሎ በኩል እስከ አድዋድል መታሰቢያ አካባቢ ድረስ ያለው ሌላኛው ኮሪደር ደግሞ 64 ኪሎ ሜትር የሚረዝም ነው አስፈላጊ በሆኑ በእነዚህ የኮሪደር ቦታዎች ላይ ደረጃቸውን የጠበቁት ሽጋጋ ተሳታሪ ድልድዮች ማሰለጫዎች ሰፋፊ መጋቢ መንገዶች እንደሚገነቡ የአዲስ አበባ ከተማ አሰራር ገልጿል የከተማ አረንጓዴ ልማትን ያካተተ የተባለለት የመንገድ ኮሪደር ፕሮጀክት በአዲስ አበባ ከተማ አሰራር ካቢኔ ከጸደቀ ማግስት ጀምሮ ወደ ስራ እንዲገባ ና ልዩ ክትትል እንዲደረግለት ውሳኔ ተላልፎ ነበር ከንቲባ ዳነች በሚመሩት ኮሚቴ የቅርብ ክትትል እንደሚደረግለት የተነገረለት ከአራት ኪሎ እስከ ፒያሳ ያለው ኮሪደር ግንባታ አንድ ክፍል ማክሰኞ የካይት ስራ 9216 ዓ መጀመሩን የአራዳ ክፍለ ከተማ ኮሚኒኬሽን ቢሮ ገልጿል በአራት ኪሎ አካባቢ ተጀምረው ግንባታ ፕሮጀክቱ በፍጥነት ወደ ስራ እንዲገባ በተቀመጠው አቅጣጫ መስረት ተደረገ መሆኑን የቢሮ መረጃ አመላክቷል በአራዳ ክፍለ ከተማ ባሉ ወረዳዎች በተካሄደ ውይይት ሳታፊ በነበሩ የአካባቢ ነዋሪዎች ዘንድ ከፍተኛ ቅሬታ ፈጥሮ ከነበሩት ጉዳዮች አንዱ ፕሮጀክቱ በፍጥነት ይገነባል መባሉ ነው የአካባቢ ነዋሪዎች ከሚኖርበትና ከሚነግዱበት ቦታ በሶስት ቀናት ውስጥ እንዲለቁ በውይይቱ ላይ ከተነገራቸው በኋላም ረብሻ መፈጠሩን ተናግረዋል በውይይቱ ሳታፊ የነበሩ ናቶች በውሳኔ በማዘን ሲያለቅሱ እንደነበር በሰፍሮ የነበሩት ገልጿል በዚሁ ውይይት ላይ ጥያቄ ማቅረብ ድል የተሰጣቸው ሶስት የአካባቢ ነዋሪዎች ይህንኑ ጉዳዩ ማንሳት ለከተማቱ ባለስልጣን ጥያቄ አቅርበዋል ፒያሳ አካባቢ በአክሲዮን የተደራጁ ነዋሪዎች ማህበርን በሰብሳቢነት የሚመሩ ግለሰብ ቤት ለመቀባት እንኳ ሶስት ቀናት ይበቃሉ ሲሉ ጠይቀዋል ከትናንት በስቲያ በነበሩ ውይተዎች ይህን ውሳኔ የሰሙ የአካባቢ ነዋሪዎች ለሊቱ ሙሉ ሳይተኙ ማደራቸውን አሁንም በስጋት ላይ መሆናቸውን ተናግረዋል አምስት አባላት ያሉት ቤተሰብ አሳዳሪ መሆናቸውን የገለጹ አንድናት አብዛኞቹ የአካባቢ ነዋሪዎች እርሳቸው በዝቅተኛ የኑሮ ደረጃ የሚገኙ መሆናቸውን ጠቅሰዋል ስፍራዊ ታቀደ መልሶ ማልማት እነዚህን ነዋሪዎች ከግምት ውስጥ ያስገባና ምትክ የመኖሪያ ስፍራ ያዘ ዘጋጀ ሊሆን እንደሚገባውም አሳስበዋል ይህንኑ ሀሳብ የተጋሩ ሲዳኙ አካባቢ ነዋሪ ከተማ አሳሩ ለልማት ተነሾች የሚያዘጋጀው አማራጭ ስፍራውን ማህበሬ ትስር በማይበጠስ መልኩ እንዲደረግ ጥሪ አቅርበዋል በዝቅተኛ ኑሮ ደረጃ ያሉ የአካባቢ ነዋሪዎች እርስ በርስ ተደጋግፈው የሚኖሩ በመሆናቸው ምትክ ኮንዶሚኒየም ቤት የሚሰጣቸው ከሆነ በአንድ ቦታ ላይ የሚሰፍሩበት ሁኔታ እንዲመቻችላቸው ጠይቀዋል ጥያቄዎች ምላሽ ከሰጡ ባለስልጣናት አንዱ የሆኑት በአዲስ አበባ ከተማ አሳር የከንቲባ ጽፈት ቤት የካቢኔ ጉዳዮች ኃላፊ አቶ ጥላሁን የከተማዊቱ አሳር ነዋሪዎቹን ከቦታው ለማንሳት ያቀደቡ በ ቀናት ውስጥ መሆኑ መሆኑን ተናግረዋል አስተዳደሩ ለነዋሪዎቹ ምትክ የኮንዶሚኒየም የቀበሌልና የክራይ ቤቶች እንደሚያዘጋጅ ቃል ገብተዋል የአራዳ ክፍለ ከተማዋና ስራ አስፈጻሚ አቶ አበበ ተቀባ በበኩላቸውም የከተማዪቱ አስተዳደር ቅድመ ሁኔታ ሳያሟላ አንድም ሰው አይነቃንቅም ሲሉ ለነዋሪዎቹ መረጋገጫ ገጫ ሰጥተዋል የከተማው አስተዳደር ቅድመ ካሟላ ነዋሪዎች በሶስት ቀን ቢነሱ ችግር እንደማይፈጠርም ጠቁመዋል ይህ ፕሮጀክት እንዳያልቅ የሚያንጓትት ካለ ሀላፊነቱን ራሱን የሚወስደው ሲሉ አስጠንቅቀዋል ለትናንቱ ስብሰባ ማጠቃለያ ላይ በመልሶ ማልማቱ የልማት ተነሻዎች ሂደት የሚካተል ኮሚቴ አባላ አባላት ምርጫ ተከናውኗል በመልሶ ማልማ ተቅዶ የተካያተሰውን ፒያሳ ያካኝ በስድስት በመክፈል ከእያንዳንዱ ስፍራ ስድስት ሰዎች በህዝብ ተመርጠዋል Thank you. የለቱ መረጃ ቅኝታችን እንደቀጠለ ነው ወደ ሌሎች ጉዳዮቻችን አምራችሁ የጦር ኃይሎች ምክትል ጠቅላይ ተማጆር ሹም ጄኔራል አባው ታደሰ ዘንድሮም የአምናውን እንደግመዋለን እያሉ ነው የአድዋን ድል ክብሩን በሚመጥን መልኩ በአሉ ለማክበር ቅድመ ዝግጅት ስራዎች መጠናቀቃቸውን የበዓሉ አዘጋጅ ኮሚቴዎች ተናግረዋል የበአሉ አዘጋጅ ኮሚቴዎችን ሪፖርት ያዳመጡት የጦር ኃይሎች ምክትል ጠቅላይ ተማጆር ሹም ጄኔራል አቦታ ደሰም 128ኛው የአድዋ ድል ፒያሳ የሚገኘው የአድዋ ድል መታሰቢያ ሙዚየም ላይ ይከበራል ብለዋል ወቅቱን በሚዘክርና ክብሩን በሚመጥን መልኩ የአድ ማክበርን መታሰቢያ እንደሚከበር የገለጹት ጄኔራል አበው ታደሰ በዓሉ ለማክበር በወጣው እቅድ መሰረት የቅድመ ዝግጅት ስራዎች የተከናወኑ ስለመሆናቸው ተናግረዋል የበዓሉ አዘጋጅ ኮሚቴዎች ባቀረቡት ሪፖርትም የአድዋ ጀግኖችን የሚዘክር የ34 ደቂቃ ዶኪመንተሪ ፊልም ቢልቦርድ በራሪው ረቀቶች ሎጎ መሪ ቃል ና ሰራዊቱ ከአካባቢ ማህበረሰብ ጋር ሆነ የሚወያይበት ጽሁፍ መዘጋጀቱን ገልጸዋል በእለቱ ሜካት 23 ቀን ወታደራዊ ሰልፍ ስሪት ና ድሉን የሚያስታውሱ ልዩ ልዩ ትሪቶች ፒያሳብ የሚገኘውም የአድዋ ድል መታሰቢያ ሙዚየም እንደሚቀርብ በአሉ አዘጋጅ ኮሚቴዎች አስታውሱ O qual ይህ ሸገር ታይምስ ነው ወቅት የሀገራቸ ጉዳዮች እንደሚከተለውን አስደምጣችሁ ተመስገን ጥሩነ እስካሁን ያልተነካውን ቆልፍ ፖለቲካዊ ጉዳይ ጀምረውታል ክትል ጠቅላይ ሚኒስትር ተመስገን ጥሩነ በፕላና ልማት ሚኒስቴር ተገኝተው ቀጣዩን የህዝብና ቤት ቆጠራ በተመለከተ ገለጻ ተደርጎላቸዋል በተደረገላቸው ገለጻም ቀጣዩ የህዝብና ቤት ቆጠራ የሶስት ዓመቱ ኢትዮጵያ ስታትስቲክስ ልማት ፕሮግራም አካል መሆኑ ጠቅሷል ለህዝብና ቤት ቆጥረው የሚከናወኑ የቅድመ ዝግጅት ስራዎች እንዲሁም ትኩረት የሚሹ ጉዳዮች ቀርበ ውይይት ተደርጎባቸዋል ውይይቱን ተከትሎም ክትል ጠቅላይ ሚኒስትር ተመስገን ጥሩነ የስራ መመሪያና አቅጣጫ ተሰጥቷል በመጨረሻም ድል ጠቅላይ ሚኒስትሩ የፕላን ልማት ሚኒስቴርን ተዘዋውሮ መጎብኘታቸውን ከሚኒስቴሩ የተገኘው መረጃ ያመላክታል የለት መርጃ ቅኝታችን የመገናኛ ብዙሀን ቅኝት እንደቀጠለ ነው የአማራ ክልል ርዕሰ መሰር ረጋ ከበደ ለባል ሀብቶች አፋጣኝ ጥሪ ያቀረቡ የክልል ወቅት የሁኔታ መረዳት በክልሉ ያሉ ባለ ሀብቶች ሰላምን ለማድረግ ያገጥሚናቸው እንዲወጡ ጥሪ አቅርበዋል የአማራ ክልል ከፍተኛ አመራሮች በክሉ ከሚገኙ ባለ ሀብቶች ጋር በክሉ ሰላምና ለማዞሪያ ምክክር እያካሄድ ነው የአማራ ክልል ርዕሰ መስር ረጋ ከበደ በክልሉ ባለፉት ስምንት ወራት በነበረው ግጭት ከፍተኛ የሰብዊ ጉዳትና የክልሉ ህዝብ ሀብት የሆኑ ንብረቶች መውደማቸውን ገልጿዋል በዚህም የማህበረሰቡ የረዥም ዘመናት ማነት መገለጫውን የጋራ ስስር ሴቶች መጥፋት ከጥፋት አደጋ ተጋርጦባቸዋል ብለዋል ድረሰ መስተዳድሩ ዛሬ ሁለት ከባል ሀብቶች ጋር የሚካሄደው ምክክር የክልሉን ወቅት ሁኔታ በማስገንዘብ በአማራ ክልል ኢኮኖሚ እድገት ላይ ትልቅ አስተዋጽኦ ያላቸው ባለ ሀብቶች ለክልሉ ሰላም መረጋገጥ የበኩላቸው እንዲወጡ ለማስቻል ነው ብለዋል የትግራይ ክልል ጊዜ አሰር ካቢኔ ከ1819 መሰብሰቡ ና የተለያዩ ውሳኔዎች ማሳልፉን የክልሉ ኮሚኒኬሽን ቢሮ ኃላፊ ረዳ ያለፈውም ከትግራይ ቴሌቪዥን ጋር ባደረጉት ቃለ ምልስ ገልጿዋል ካቢኔው ባካሄደው ስብሰባ የአሳረሩ ስራዎች ለመስራት አስቸጋሪ ነበሩ መመሪያዎችን ማሻሻሉን ጠቁመዋል በፕሪቶሪያው ሰላም ስምነት አፈጻጸም ዙሪያ አደራዳሪ አካላት በተገኙበት የፌዴራል መንግስት የትግራይ ጊዜ አሳረር መካከል በቀጣይ ሳምንታት ውይይት እንደሚካሄድም አስታውቀዋል የፕሪቶሪያው ስምነት አለመተግበሩ የክልሉ ህዝብ ላይ የሚደርሰው መከራና ስቃይ ሊቆም አልቻለም ሲሉ የገለጹት ኃላፊው የትግራይ ክልል ጊዜ አሳረር ከፌዴራል መንግስቱ ከሚመለከታቸው አካላት ጋር በስምምነቱ አፈጻጸም ዙሪያ በተደጋጋሚ ምክሩን ገልጿል በሰላማዊ ዲሞክራሲያዊ ና ፖለቲካዊ መንገድ የትግራይን ህዝብ ጥያቄ እንዲመለስ ማድረግ ዋነኛ ተመራጭ መንገድ ነው ሲሉ እምነታቸውን አጋርተዋል የአፍሪካ ህብረት የመንግስታቱ ድርጅት የአሜሪካ ና የደቡብ አፍሪካ መንግስታት ተወካዮች ሳታፍ የሚሆኑበት የፕሪቶሪያውን ስምምነት አፈጻጸም የተመለከተ ውይይት ለማካሄድ ቀጠሮ መያዙን ጊዜ አሳሩ ፕሬዚዳንት ጌታቸው ረዳ ከየታ ምስ 2016 ለክሉ መገናኛ ብዙን በሰጡት ጋ መግለጫ መናገራቸውን ዘግበው አስታውሰዋል በረሃብ ምክንያት የሚሞቱ የክልሉ ነዋሪዎችን በተመለከተ በሰጡት ማብራሪያም በረሃብ ምክንያት የሚከሰተው ሞት ለማስቀረት የሚያስችል መፍትሄ ለማስገኘት ከፌዴራል መንግስቱ ጋር የነበሩ ልዩነት መፍታት መቻሉን ጠቁመው በአንድ ማዕቀፍ መፍትሄ ለማበጀት እየተጣረ መሆኑን አመላክተዋል ያልተነገረው የአማራ ክልሉ ጦርነት ቀውስ በአማራ ክልል የመማሪያ መጽሀፍት በወቅቱ ታትመ ባለመቅረባቸው ትምህርት ጥራት ሌላ ፈተና እንደሆነባቸው የክልሉ መምህራና ትምህርት ባለሚዎች አስታወቁ መማሪያ መጽሀፍት በወቅቱ ለተሟልተው ባለመቅረባቸው በትምህርት ስርዓቱ ላይ ያሉት የተጽዕኖ ማሳደሩን የክልሉ መገናኛ ብዙን ያነጋገራቸው የክልሉ ትምህርት ባለሙያዎች ገልጿል የአንደኛ ርጃ ትምህርት ቤት ተማሪዎች ከሚማሩባቸው ከአስር የትምህርት አይነቶች ሶስቱ ባለመቅረባቸው አሁኑም ድረስ ትምህርት አለመሰጠቱና የወረዳው ከሚገኙ የአንደኛ ርጃ ትምህርት ቤት ውስጥ አንዱ በሆነው ሀጩራ ቀበሌ የአርባ የርዕሰ መምህር ተመስገን ተካምና ሀገራቸውን ዘገባው አካቷል ረእሰ መምሩ እንዳሉት በአካባቢ ተከስተው ድርቅ መማር ማስተማር ስራው ላይ ፈተና ቢሆንም የመማሪያ ማስተማሪያ መጽሐፍ ተሟልቶ አለመቅረብም በትምህርት ስራው ላይ ሌላ ችግር ፈጥሯል እስካሁንም ከአስሩ የትምህርት አይነቶች ውስጥ ሰባቱን የትምህርት አይነቶች ብቻ ነው ተማሪዎች እየተማሩ የሚገኙት ብለዋል የግብረ ገብ ሙያና ቴክኒክ እንዲሁም አይሲቲ የትምህርት አይነቶች መጽሀፍ ታትሞ ባለመቅረባቸው ና ትምህርት አይነቶች የሚያስተምሩ መምህራን አለመመደባቸውንም ገልጿል በጥረት የተነሱት የአንደኛ ደረጃ መማሪያ መጽሀፍት በአንድ ለአራት ሰብ ታትሞ በየከዘና ማዕከላት ሲያቀርቡ መቆየታቸውን የአማራ ክልል ትምህርት ቢሮ የስርዓተ ትምህርት ዝግጅትና ተግበራር ዳይሬክተር ካሲያባ ተገልጿዋል ያለው ዘገባው የመማሪያ መጽሀፍት እስካሁን ከሁኑ ትምህርት ቤቶች ያልተሰራጭበት ምክንያት ቢሮ እንደሚያጣራ መጠቆማቸውን አስታውቋል የአማርኛ ቋንቋ መማሪያ መጽሀፍ ምታተሙን ገልጸው በትራንስፖርት ችግር ወደ ትምህርት ቤቶች ያለመሰራጨቱን በመግለጽ በቅርቡም ተደራሽ ይሆናል ማለታቸውን አመላክቷል በመጨረሻም ቦይንግ ኩባንያ ያለበትን የደህንነት ችግር በሶስት ወራት ውስጥ እንዲፈታ ተጠየቀ የአለማችን ግዙፍ የአቪሽን ኩባንያ ቦይንግ ከሁለት ወረ 737 ማክስ አውሮፕላን በበረራ ላይ እያለ መስኮቱ መገንጠሉን ተከትሎም አውሮፕላኖቹ ከበረራ እንዲታገዱ ተደርጎ ነበር ይህ አውሮፕላን መንገደኞችን አሳፍሮ በመብረር ላይ እያለ ያጋጥመው ክስተት በኩባንያ ምርቶች ላይ የደህንነት ችግሮች እንዳሉ አመላክቷል በዚህ ምክንያት ቦይንግ ስሪት የሆኑ 737 ማክስ አውሮፕላኖች የገዙ አየር መንገዶች ከበረራ ያወረዱ ሲሆን የአሜሪካ አቪሽን ባለስልጣንም ቦይንግ የአውሮፕላንን እንዳያመር ታግደዋል ባለስልጣኗን ባወጣ መግለጫ ቦይንግ ኩባንያ በአውሮፕላ ላይ ያለበትን የጥራት ችግር በዘጠና ቅናት ውስጥ እንዲፈታ አሳስበዋል የቦይንግ ኩባንያ ስራ አስኪያጅ ዴቭ ካልሁን በአቪሽን ባለስልጣን የተሰጣቸው ጊዜ በቂ መሆኑን ተናግረው በስጠቀሰው ጊዜ ውስጥ ችግሩን እንፈታለን ሲሉ ተናግረዋል ስራ አስኪያጅ አክሎም በአውሮፕላ ላይ ያለውን ችግር ለይተናል ችግራችን ለማስተካከል ዝግጁ ሲሉ መናገራቸውን ሮይተርስ ዘግበዋል ከአምስት ዓመት በፊት ቦይንግ ሰራሽ ሰባት ማክስ ኤት አውሮፕላኖች በኢትዮጵያ ና ኢንዶኔዥያ ተከስክሰው 346 መንገደኞች መታቸው ይታወሳል ሲሎን ቦይንግ በምርቶቹ ላይ ያለበት ንደነት ችግር እንደሚፈታ ከአሜሪካ ቤልጅን ባለስልጣን ጋር ውል የገባ ሲሆን ከሁለት ወር በፊት ተከስተው ክስተት ይህን ውል ስለመጣሱ በሀገሪቱ ፍትህ ሚኒስቴር ምርመራ እየተካሄደበት ይገኛል ቦይንግ ኩባንያ ከአንድ ወር በፊት ስባት ስላ ሰባት ማክስ አውሮፕላን ምርት ኃላፊን ከምርት ጥራት ቁጥር ጋር በተያያዘ ኃላፊነታቸውን አልተወጡም ሚል ከሀላፊነት ማንሳቱ ይታውሳል የለቱ መረጃ ቂታችን አበቃ በያላችሁበት ሰናይ ጊዜ እንዲሆን ተመኘን ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን